አንዴ ቆንጂዬ አንቺ ይውበት ከምድር ነው ከሰማይ የኔ ቆንጂ ስታከ አረ እኔ መሰለ ግን አርናቆት አይቶ ማለፍ አይከብድ ያትም ያልተነዳ 00 እኮ ነው እናቱ አስቸገርሽ ግን የቁርሳችን ነ እሺ ናዚ እና መሰግናለ የማትሽ አትጥፊ መልካም ቀን አማ እት ልጅ ግን አይገርም ምን ነው የሚገርም ጂጎቹን እኮ እንደ ቲሸርት እኮ ነው የሚቀያየራቸው ለነገሩ ሁሉ ነገር አሟልቶ ነው የሰጠው ይቀያየራቸው እንጂ ሰው እንደዚህ በቺክ ላይ ቺክ ይቀያየራ ላንተ እዚህ ቁጭ በለ እሙ 10 ይያልክ ትቀፍላላ ምን ታካብዳለው ሲል ልጅ ለማ ማለት እኛም እኮ እዚህ ጊዜ ጥሉን ነው እንጂ አሳይ ነበርሽ ሻይ ውስጥ ፈንዳ ይሄን መልክ ውስጥ ይሄን ነው በታ የከተሙን ሲታውን ጉዳይ አስብለ አኔ በፈርፋሪ ምግብ እንዴ የመሰለ መልክ አለኝ ዝም ብዬ ወዝ ያለው ምግብ ደሞ ጣለ ባረገበት አስበው ኤ መንደራችን በሽክ ጎርፍ ነው የሚሆነው ጎርፍ ይኸውልና ና ያኔ ነጻውጪ ከጎርፉም ከችኮቹም በፊት ና ቁጭ ና ይኸውልና መጀመሪያ አሁን በሸቀልናት ብሬድን ቡሌ ብንበላ ነው የሚሻለን ከሁሉም በፊት አኔ ግን አንድ ቀን ግን አኮራለሁ እሺ አንዴሽ ብለ እንዳታስፋ አኮራለሁ ና በላ ይኸውልህ እኔ ግርማ እንኳን እንዳንተ አይነቱ ሰው ይቅርና እኔ ነኝ ያለ ደላላ አይሸውደኝ። ለዚህ ትንሽ ሳንቲም ብዬ ደግሞ አንተ ላይ ኃይሌን አላባክም። እንዳዘጋው ጠብቀኝ። ወዴት ነው? ወደ ክላስ ነው። ብድር ነው እሺ፣ ይመለሳል። ሰማኛል በዚህ ሁለት ቀን ውስጥ ገንዘብ ውጄ ላይ ካልደረሰ እጥፍ አድርጌ ነው የምቀበል። ፕሬዝዳንት ረጀብ ታይፕ ኤርዶዋን ኤክሰለንሲስ ሌዲስ ኤንድ ጀንትልመን ሰላም ላር ዘ ሃርትፌልት ግራቲቲዩድ ቱ ፕሬዝዳንት ኤርዶዋን ኤንድ ሂዝ አድሚኒስትሬሽን አዝ ዌል አዝ ዘ ፒፕል ኦፍ ቱርኪ ፎር ዘ ዋርም ዌልካም አኮርድድ ቱ ሚ ኤንድ ማይ ዴሌጌሽን Ethiopia and Turkey are both ancient ትንሽ ወንድሜ ምንድነው በሩ ለቆመ የምታይኝ? ቁጭ በልና በድርድርም ፈተዋለን፣ ካልሆነ ደግሞ ጦርነት ውስጥ እንገባለን። አንቺ ቡዳዮንሽ ልጅ ይህን ፖለቲካ ማየት ታይ ብለሽ ጭራሽ የዲፕሎማሲያዊ ቋንቋ ታወሪኝ ጀመር እንዴ? ትንሽ ወንድሜ ምን ሆናል? ይኸውልህ ሰውን እኮ ሰው ያደረገው ፖለቲካ ነው። እና ለምን የፖለቲካ ፓርቲ መስረተሽ አትወዳደሪ? ወይል እንግዲህ ወደ ዋናው ሀሳቡ ስንገባ ፖለቲካ ማለት ምን ማለት ነው? በይ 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 ፊት ሰጥተውሽ መሰለኝ። ጭራሽ በየቲቪ የሰለቸኝ ነገር አንቺ ልታብራሪልኝ ነው?
እርሶ የሚሉት እመቤቴ? ከማጠቅም ትውልድ ለመመደብ በጠዋት እኮ መነሳት አይጠቅም። ደግሞ እሱም ማለት ነው። ተው ተው ተው፣ እንደው ገብቶኛል። ደግሞ በጠዋቱ እንዳትልኩኝ። ደግሞ ተነሽ፣ ትምህርት ቤት ሰዓት ደርሷል። ቶሎ ተነሽ። በቃ ልክ እንደሞላለት ሰው ፈብል ተኝታላ እ እንደሞላለት ሰው በቃ አሁን እርቦኛል፣ ተነስተን ተፍተፍን በልበል ተነስ። ዘማ በዚያ ከራችንማ በቃ ማስቲሽ ሳንጀምር ራሱ አይቀርም። ማስቲሽ ይኸውልህ፣ አንተ ልጅ በዚህ ሰሞን ማስቲሽ ማስቲሽ ማለት አብዝታል። ይኸውልህ ትጣላኛለህ። እባክህ ተቀመጥ። በልሽ አሁን ተነስ፣ እኔ እርቦኛል። ና ተነስ። የት እንሂድ? ና እባክህ። ወጣ። በጣም ጥሩ። ካይን እንዳይሰወር በደንብ ተከታተሉት። አሁን ወዴት እንደሚሄድ እንዳዘጋው። ዛሬ ደግሞ በጠዋት ወዴት ነው ሲስቱካ? ዛሬ ወሰን ቀጠሮ ነው ያለብኝ። ምንድን ነው? ምን ተገኘ? አንድ ፊልም ላይ ካስ ተደርጌያለሁ። ተይው በቃ። ለምን አትተይው? እኔን ራሱ ከስንት ሰው ጋር አጣላች። አይዞ አታስብ፣ ያሁንስ የእውነት ነው። ባይሆንስ? የግርማ እህት እኮ ነሽ። ክብርሽንም አሳልፈሽ እንደማትሰጪ እተማመንብሻለሁ። አኩራሃለሁ ወንድሜ። አሁን ለመፈመስ ሩብ ጉዳይ ላይ ስለሆንኩ የትራንስፖርታን ብችላት ደግሞ በደንብ አድርጌ ነው ማኮራክ። እህ እንዴት እንዴት? ያው ኢንተርቪው ላይ ስቀርብ መጀመሪያ አንተን ስም ነው ማነሳው። አዴ አዴ ማኗ ማኗ ያፈናት። አዛሬማ ወዝሽ ራስ ጨፍሎ ሊሆነ መራማ በርግድልሽ ማለት እንዴት አውቅ? ምን ማለት ነው ደሙ? የለት ተለስራችን አንዴ ይኸውልህ፣ ውሻኮ አይቶ ፍራቻ እንደሚለየው እኛም ባይናችን የሰው ኪስን መለየት እንችላለን። አሁን ለምሳሌ ማለት ነው። ዝም በ ይንገር አዛገልቹ አንቺ ከያ አሁን እንደዚህ ቦርሳው አንዴ ሙልት ብሎ ስትዩ ገንዘብ ጨቅ ያረጋች አይመስልም? እንዳለ ሞሬስ ብቻ ነው። እንዳለ ሞሬስ አሳይ። አረ ያለ ደግሞ ያን ሽፎ እል እንዲህ ዘንጦ ሲላየዋ ከቤቱ እኮ የወጣው ከማዘሩ የታክሲ ከፍሎ ነው። ታክሲ ራሱ ቢያጠቀው በኮንትራት የሚሄድበት የለውም። ይህ እኮ የሚገርም ተሰጦ ነው። ለምን አትጠቀሙበት? ምን ማለት ነው ብራዘር? ታመሽ ነው እንዲህ ዛሬ ከቤት የወጣሽው? ይኸው እየተጠቀምንበት እንዴ። ሁለታችሁም በዚህ ተሰጦ የምትጠቀሙበት ስራ አለ። ለምን ቁርስ እየበላና ነው ያለው? አስቴ በቃ ነች። ይኸውላችሁ ምን መሰላችሁ፣ ለዚህ ስራ ዋናው ነገር የእናንተ ቅልጥፍናና መግባባት መቻል ብቻ ነው የሚያስፈልገው። ምንድነው እዚህ የማይሆን ነገር እየተናገርክ የምታዝገን? ቀጥታ ወደ ጉዳዩ ግባና ንገረን እንጂ ስራው። ስራው ሴቶችን መብላት። እኛ ቫምፓየር አይደለን? እኛ ሰው ምን በለው እንዴ? ምን ሆነ ነው? ስራው በጣም ቀላል። ደና ደና ገንዘብ ያላችሁን ሴቶች በሆነ መንገድ ቀርቦ ወይም ቀጥሮ በዛን ቀን የያዘችውን ማንኛውም ነገር ይዞ መሰወር ነው ማለት ነው። እደግመዋለሁ፣ በዛን ቀን ብቻ። ታሬ እኮ ያበደ ነው። እና ታሪያውን ስራውን ለመጀመር ምንድነው የሚያስፈልገው? በጣም ጥሩ። መጀመሪያ ጸዳ ጸዳ ማለት አለባችሁ። ከዛ ልብስ መቀየር አለባችሁ። አክሰንታችሁ መቀየር አለባችሁ። ለኛ ስራ ምች ስላልሆነ እንቀይራለን ማለት ነው። ከዛ የተወሰነ ስልጠና ሰጣችኋለሁ ማለት ነው። ከዛ በቃ አለቀ። ተግባባን? አዎ። ግን ቆይ ለምንድን ነው ከኛ ጋር ለመስራት ያሰ ሁልጊዜ በዛ መንገድ ሳልፍ ስለምታሳዝኑ ነው። በዛ ላይ ደግሞ ብቃት እያላችሁ እንደዚህ አይነት ቦታ መገኘት ለእኔም ለስሜቴም ጥሩ አይመጣም። ስለዚህ መጀመሪያ ሁሉንም ነገር አስቡበትና
ነገ መጥቼ እዛው እናወራለን ማለት ነው። የተከበሩ የምክር ቤት አባል እባክዎን በስብሰባ ላይ መተኛ ስለማይፈቀድ ይነሱ። እሺ የተከበሩ አፈ ጉባኤ። ትንሽ ረፍዶል ረፍዶል ትንሽ ትንሽ ቲ ከሚገርም ስብሰባ ላይ ነው ያቋረጥ። ደሞ የምን ስብሰባ ነው? በህንምሽ መሰብሰብ ጀመርሽ? አረ በቃ እኔ ትምህርት ቤት ረፍዶል ነው ለምንድን ነው ግን እንደ አድሚሽ ማታርጊው እንዴ? ማለት ነው ከዚህ በላይ እንዴት ልደግ? በይታዩ አንቺ ማስረዳት መደናቆሩ። እኔ ምልህ ትንሽ ወንድም ከክፍል ውስጥ አንደኛ ስወጣ ዋይፋይ ታስገባልኛል አይደል? እንዴ አዎ። ስልክም ትገዛልኛል እንዴ? እሱ እንኳን አልተነጋገርም። ደግሞ ምን ሊያረግልሽ እንዴ? ስልክ ከሌለ ዋይፋይ መጠቀም አልችልም አንደኛ። ሁለተኛ ደግሞ እስካሁን የመለጥኩን ስብሰባዎች ዳውንሎድ አድርጌያለሁ። ሶስተኛ ደግሞ ፌስቡክ ላይ ጽሑፎችን እየለቀኩኝ ለሀገሬ ትልቅ ሚና አድርጋለሁ ማለት ነው። ሰማኝም እኔ ግን ያ ልጅ ይደለን ያስፈራ። ምንድን ነው የሚያስፈራ? ትቀልዳለህ? እንደዚህ ተጎልቼ ከመቀፍል አይሻለኝ? ደግሞ ስማ እንዳለ መታያቸው ሀብታሞች እኮ ማለት ነው ልክ እንደኛ አይነቱ ዳዎች አሉ አይደል? ከነሱ እየቀፈፈሉ ምናምን እኮ እንዴ ፎቅ ምናምን የሚሰሩ አይውል። እኔ እሱን አላቅ። ደሞ የትኛው ማብታም መጥቶ ከኔ ብር ሲዘርፍ አላየውኝ። ማቶ መሰለኝ ከኪስ የሚወስደው። ስማ ዋናው ነገር ማለት ነው ነገሩ ፍትህ ይከፈፈል ማድረግ ነው። አሁን ለምሳሌ ማለት ነው ቺኮቹን ወሰዳቸው። አንዳንድ ለመታቸው ቺኮች ማለት ነው በእያንዳንዱ ቦታ ይሄዱ አይደል እንዴ? ሀብታምን ለቃቅመው የነሱ ኪስ ገብቶ ሀብታም ይሆናል አናቀም እንዴ? ሊሆን ይችላል አለ አይደል? ግን ሁሉንም ቺክ በዛን ያለፈላቸው ማለት ትንሽ አይከብድም? ይኸውልህ በእናትህ ስማኝ፣ እኔ ወጣም ወረደ ይህን ስራ ማጣት አልፈልግ። እሺ አሁን ግን ወስዶ ወንጀል ቢያሰራንስ? ያሰራኛ ያሰራኝ ምን ሆነ ነው እንዴ? በታሰር እንኳን ማለት ነው የመንግስት አልጋ ይተኝጪ ማለት ነው ምግቤን እየበላሁ እኖራለሁ። በቃ አለቀ። ስታይል እንግዲህ እስቲና ያለ አሁን ተፍ ተፍ ብለን በእናትህ እንብላ ምግብ። ሻጅሪ ለዚህ ነፍስ ነው እንደዚህ የምትወራጨው? ከሁሉም በፊት እዚህ ስራ ውስጥ ስትገባ ሁሉም ነገር ተነግሯል። አሁን ደርሶ ያዙ ይልቀቁኝ ማለት ምን ማለት ነው? ይኸውልህ ከሴትዮዋ የወሰድከውን የ150,000 ብር ቼክ የት እንዳለ ትነግረኛለህ ወይስ ብልትን ቆርጬ ደም አልባ ላድርግ? ከመናገር በፊት ግን አንድ ነገር ላስጠንቅቅ። ካፈ እንዲወጣ የምፈልገው ቃል አንድና አንድ ነው። እሱ ቼኩ የት እንዳለ ብቻ ነው። ተግባባን? አሁን መቀጠል ትችላለህ። ቤት አስቀምጭ። ጎበዝ፣ በጣም ጥሩ።
ይኸውልህ እርሚ እኔ እናንተ ብዙ ስራዎችን አብረን ሰርተናል ታውቃለህ የሷ ቃል ፈልግን የራሴን ማንንም ሲነካብኝ አልወድ አሁን ትሄድና ቼኩን ይዘልኝ ትመጣለህ ላሁኑ ምራል ሁለተኛ ግን ከደገምከው ግን አመነኝ እገልሃለሁ ተግባባል When a wave of popular protests swept Ethiopia and ushered a new political dispensation in April 2018. ነዚህ ደግሞ ጥቅጥቅ አሸታቸው መሰል ቀይሪው አንቺ እኮ ነው ማናገረው ቀይሪው ለይ ቆይሽ እቺን ስብሰባ ይለቅ ከዛም በኋላ ከዚህ ቀጥሎ አንድ ዜና አለ እሱ ነው እቺ ቀልሉሻ ጭራሽ እሺ ግን እናጥኝ እንደው እንዴ ዜና ሳለ እንዴት ነው ማጠናው ነገሮችን በውይይት መፍታት እየቻልሽ ለምንድን ነው የምታጠፉ ጭራሽ ከስንት አመት ታናሽ ጋር ነው ቁጭ ብዬ የሚወያየው ሂጅ ግቢ እናቴ እሰይ ዲሞክራሲ የማይገባሽ ዲክታተር የናዚ የልጅ ልጅ ምትዩ ስለማይገባኝ ችግር የለውም እንደፈለክሽ ተሳደብ እንደምርቃት ነው መሰማው እንደውላለን ብለዋል በጣም ጥሩ የሚሉሽን ትነግሪኛለሽ ኔላ ነገር አስባለሁ ቢሉ ማንንም ይሁን ማንንም ማንቁርቱን ነው መበጥስለት ደሞ እንዳፈሪ እሺ ሲስቱክ ሙቺን ዳደኩን ወሰሽ እዛ ላይ ጻዳስን እንጂ አውርፎሉ እንደጉድ አረ እባክህ ተረጋጋ አሁን ምንም ላልተያዘ ነገር እንደዚህ ሽረ ጉድ ማለት አይከብድም እንዴ በእናትህ እኔ እኮ ዘማን እኔ ድሮም ዘዋጥቼ ነው እንጂ አሳይ ነበር ያርገልኝ እንዴት ናችሁ አረ መጣ አይደል ሰላም ነው ተስማምተናል ወደታች ተስማምተናል በጣም አሪፍ ስለዚህ መጀመሪያ ሰውነታችሁ ጸዳ ማለት አለበት ከዛ ደግሞ ልብስ መቀየር አለባችሁ ማለት ነው ፏትላላችሁ ማለት ነው ከዛ ደግሞ ያወራራችሁ ለስራችን አመች ስላልሆነ አክሰንታችሁን ትቀይራላችሁ ማለት ነው እንዴ አረ እኮ ለምዶብናል አሁን ታዲያ እንዴ ነው መንቀይረው ለሱ ችግር የለው የተወሰነ ስልጣና ሰጣችኋለሁ ከዛ በኋላ ይስተካከላል ማለት ነው እንደዛ ከሆነም አያሳስብ አንተ ቤት ነው ቤት አለ ግን ይገርም ነው We'll be right back.
አው ምን ነው? አይ ግሪምር ነው። አይዞቹ በቅርብ እናንተም ከዚህ በላይ ቤት ይኖራችኋል። ቲ ጓደኛ ግን ደስተኛ አይመስልም። ማ ይሄ ቦዳ ኮዝም ብሎ በፊትም ጀምሩ ይሄ ማለት ስለሚወድ ነው እንጂ ስማ የሚገርም ማለት ነው ዘሰፈራሱ ቁጭ ብለን እንዴት ሀብታም ሆን እንዳለብን ምናምን እቅዶቹን የሚያወጣው ራሱ እሱ ነበር። አንተ ሳቅ እንጂ እንደዛ ከሆነ ተቀምጠን እንኖር። እሺ ነው ይወላችሁ ባለፈው እንደነገርኳችሁ ነው ከሴት ጋር መተኛትም አለመተኛትም የናንተ መብት ነው። ዋናው ነገር ግን በዛን ቀን ወደ ገንዘብ ሊቀየር የሚችል ነገር ምን ይዛለሽ ነው። እኮ ታዲያ አይን ነገርኛ በምን ማወቅ እንችላለን? ማውራት ነው ማወጣጣት። ለዚህ ነው እኮ ባለፈው የናንተ ቅልጥፍና የሚያስፈልገኝ አልኳችሁ። ቆይ ግን ሴቶቹን ከየት ነው እናመጣቸው? ለሱ ችግር የለው። ዋናው ነገር የናንተ ፍቃደኛ መሆን። ከዛ ከሚመጣው ብር ላይ 50-50% እንካፈላለን ማለት ነው። ለምን መርፈ ያው ነው እኩል ነው እንካፈል ተግባባን? አይ አረ ችግር የለው እሱ ስለሱ አያስብም ብቻ እንስራ። አው ግን ቆይ ስራውን ሁለታችንም ለምን እንሰራው ወይስ አይደለም? ከሴቶች ጋር የሚገናኙ ፍጹም አንተ ራቅትልና ሲታፖስ ሲመቻችል አቃውን ይዘት ይሄዳል ማለት ነው። ተግባባን? አሁን በደንብ ተግባባን። በጣም ጥሩ። አሁን ወደ ስራችን መግባት እንችላለን ማለት ነው። መቼም ሴት ልጅ እንዴት ማናገር እንዳለባችሁ ታውቃላችሁ። ስለዚህማ ምንም እንዳትይስ ደግሞ አሁን ሴት ማውራት ምን ይከብዳል? ማለት ልምዳላችሁ እንዴ? መንገድ ላይ ስንቱ ቺካ እንዴ ሲያልፉኛ አይደል እንዴ ምናዳብራቸው አይደል እናስተምረ እንዴ ወይ ዝምቡላል። ለምሳሌ አሁን አንድ ሴት ልጅ ባጠገበት አልፋለች እና ገንዘብ እንዳላ ታውቃለ እንዴት ነው ትወስድበት የምትችለው? እርግጠኛ ነኝ ምሳሌ በላሽም አለበላሽም እንዳትወሽኝ አለበላሽም። ራቤ ማን ነው ይወል ከዛ አብረን መሳብን በላ ምን ይመስልሻል? ምናምን ላታል በዛ ላይ መልከኛ ነኝ ቋንቋዬም ገዳይ ነው እ ገባር ታዲያ አዲስ አበባ ሴቶች ረጥብ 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 ያለ ገንዘባቸው እኛ አካውንት ውስጥ ገባ ማለት አይደል? አለቀ አለቀ ጉዳይ እናታለን። እ ይወላችሁ እንደዚህ አይደለም እኔ ላስረዳችሁ። ባለፈው እንደነገርኳችሁ ያለውን ነገር ማለት ነው እና በምን አይነት መንገድ እንደምንሰራ በጣም አስረዳችኋለሁ ማለት ነው። ዛሬ ቤት ና እፈልጋለሁ። እሺ ተደወለ እንዴ? ሻይ ቡና እያልን እናውራ ብሎኛል ስለቀረጸው። ስለቀረጸ ለማውራት ሻይ ቡና ማለት ለምን አስፈልግ? እኔ እንጃ እስቲ እናየዋለን። በቃ ተይው ለምን አይቀርብሽም? መቼም አልተወውም። እሺ የልጅነት ልሜ እኮ ነው ደግሞ ታያላሳኳል። ምን ነው ብዙ ሴቶች ፊልም መስራት ለምን ደግሞ አይሳካላችሁ ታውቃለህ? አላውቅም ለምንድን ነው? ምክንያቱም ይሄ ዓለም የወንዶች ዓለም ስለሆነ። ምን ማለት ነው ደግሞ እሱ? ሴቶች እዚህ ዓለም ላይ እየኖሩ አይደል እንዴ? ትክክል ናት። ሴቶችን በወንዶች ዓለም ላይ ነው የሚኖሩት። አንቺ ደግሞ ይሄንን በምን አወቅሽ እንዴ? ይሄንንም ለማወቅ ትልቅ ሰው መሆን ያስፈልጋል እያልከኝ ነው? ለማንኛውም የእህቴን ሐሳብ ለማብራራት ያህል ከፈቀድሽልኝ ማለት ነው። ኧረ ፈቅድልሻለሁ። ለምሳሌ አንድ ሰው የሚጠራው በአባቱ አይደለም? እሺ ሌላ ደግሞ ሀገር በብዛት የሚመራው ወንድ አይደለ? እሺ ሌላም ይጨምራል። ፈጣራችን የሚጠራው እንደወደ አይደለ? አንድ ሰው ጥሩ ስራ ሲሰራ ወንድ አይደለም የሚባለው? ለዚህ ነው ሴቶች የበታችነት ሆኖ የሚኖሩት።
የኔ ቅመም ለዚህ ኮን ውድድም ማረግሽ አሁን ተገለጣል እንዴ ምን ጥያቄ ያለው ሲስቱ በጣም ጥሩ ስትሄጂ በዛው ትምርት ቤት አድርሸት ዛሬማ ልቤን ተናግረሽኝ ያለው ስትሻለሁ ዩኒፎርምሽ ቀይሪና ነይ እሺ እናቲ ምሳታብኛልሽ አሮ ምሳታብኛልሽ ስማ ቀጣዝም ብለ እናት ምሳን ብለ ይሄ ደሞ ቸኩልባታል ዋክ ዝም ብለ በጥፍኝ ተቀጥለኝ አይመስልም እ ቆይ ምንድነው እንደዚህ የምታካብለው እንዴ ቃላል አርገየው እንጂ አባዬ ሰፈሩስ ተጎለተ 5 ብር 10 ብር ምትለው መሰለ እንዴ ኢን ሚሊየንስ ላይ እኮ ነው ዘፍ ምን ነው እንደዚህ እየተጨናነከ ነው እነሱ ባክ አካውንታችን የሚሆኑት አራት አስቀኝ ባክ እንደው ግን አደራ ለለምን አንተ ይወልዛስ ትንዘላዘል ነኝ እንዳታሲዘኝ ብቻ ነገር ያለው ስለዚህ ወጣስብ ችግር ነው ማፋቲ ቁጭ ወርቁ ኮን ይሰራል ኮላየው ዘ ይወላጁ ከምንም ነገር በላይ እዚህ ስራ ለሚያወጣው ግሩፕ ስራ ደሞ ይሄም ማለት ነው በየጊዜው አዲስ ነገር ያመጣኩ ምንድነው ተወጫበት እንዶም ይሄን ነገር በተግባሩ መሳያችሁ ማለት ተከተሉ እንደዚህ ይችላል ማለት ባሳቻ ሰዓት የጦር መሳሪያ ይዘን ከሰለስን ምን መሳሪያ አንቺ ደግሞ ወተት ነጭ ነው ካላሉ ሸገበሽ ምን ነው ካላ ማለት ይዛፈል ምን ነው ምሳሌ ይባላል ማለት ስለውቁሽ በጣም ደስ ብሎኝ ሰር አሁን የግሩፕ ስራ ምን ማለት እንደሆነ የገባችሁ ይመስለኛል እንዴ በደምብሬ የገባነ አንተ በቃ ምንም እንዳታስብ ይኸውልህ በእናትህ በቃ የመጀመሪያውን ስራ አስጠኝና እንዴት አድርጌ እንደምወጣው አሳያለሁ በቃ ስለዚህ ዋናው ተዋናይ ፍጹም ይሆናል ማለት ነው ናቲ ደግሞ አጋዥ ነው ማለት ነው ነገ የምንሰራት ልጅ ህሊና ትባላለች ይቅርታው ወንበሩ ሷለው የመኪናስ ምጭነት ወንበሩ ሷለው መቀመጥ ይችላል ግንኩ ወደው እንዳለ ባዶ እኮ ነው ካልጠፋ ቦታ ነው ይቅርታ እኔ ካለዚ ቦታ መቀመጥ አልችልም አረ ምን ነው ከባለቤትሽ ካዚ ቦታ ነው ሊታወቃችሁ አው በምን አውቅ እዚህ ምን እንደገምጪ ነው መጀመሪያም ነግሬያለሁ ምላስህን እንደዚህ አረዘምከው ነግሬያለሁ እኮ ንኮ መጀመሪያው አኔ እኮ ስማ አንተ እንዳትሰቃይ ብዬ ነው እንጂ አንተም አይቀርልህ አረ እባክህ በልበል እኔን አታነካከኝ ከዚህ ስራ ጋር የኔ ስራ የሚሰጠኝ ንቀት ተቀበሉ ከዛ አካባቢ መስወር ብቻ ነው አለቀ ስለዚህ ፍጹም ሁሉ ጊዜ ቀጠቀጣል ማለት ነው
مرت على اللي جبها ما راح جبني النتائج النال صارت البلدتش بالو سوس تلال كوتيلو تزيد أدي سبوس تلوت وانا هم يستو مولد سرمات تشل بكم تنتلو ميان ورات تقلواتا زاكولا اللي قريش لها اي اون مال فاضل من يلبه اندستي اندستي ها اشي نمش اون ميكا ጭራሽ በጥፊ እኔ እኮ እናንተ ነውት ለመቀየር ነው አንተኛ ምን ያደረክ ነው ማለት በነገራችን ላይ ምን እንደሚያስጠላኝ ታውቃለህ አሁን አገሪቷ ላይ እንደዚህ እንደሚታዩት አሁን ሲጣጣም ሴቶችን ፈልገው ምናምን የተከተሉ ገንዘብ ለመቀበል ምናምን የሚሉት በጣም ነው የሚያስጠሉኝ እንደዛ አሰበ ከሆነ በጣም ተሳስተሃል ማለት አልከፋኝ አልከፋኝ ማስረጃ ነው ስለዚህ ማለት አንተ እንደዛ አይነት ሰው ከሆንክ እናልባት እና ታሪያ ልክ እኮ ነው አንተ እኮ ልክ ነህ እኮ ጭራሽ ልክ ነው ትላለህ ቆይ እናንተ ልጆች ልታሳብዱኝ ነው ምን እያደረጋችሁ ነው ያላችሁት ከዚህ በኋላ አንድ ስህተት አልፈልግም ተግባባን አዎ እሺ በቃ አንተ ይህ ስራ ግን ቀላል መስሎኝ ነበር ቀላልማ ቀላል ነበር ግን እንዳለ አናዳጅ ብቻ የተሰበሰበ ቆይ አንተ ለምን ራስህን አትቆጣጣር ከሱች እኮ ሌላው ነገር ቀላል መሰለኝ ወይ ቀለ ግን ታቃለ የሌለ ነው ለያዚ ቢያንስ አንዴ ማሳካት አለብኝ አንዴ እንኳን ያርገል እንግዲህ በላውን እንተኛ ባክት መጭቷልኩ ምንድነው እየተፈጠረ ያለው ነገር? ሊያስረዳኝ የሚችል ሰው አለ? አዎ ቦስ ምን መሰለህ? ያንዳንዱ ስራዎች ልንሰራቸው ያሰብናቸው ስራዎች ከጃችን እየወጡ ነው። አዎ በጣም ልክ ነህ። እኔ ግን መጠረጠረው ያ ምሳሌ የሚሉት ልጅ ነው። እውነት ነው። ከሱ ውጪ ማንንም ሊሆን አይችልም። ሁለት ልጆች በተደጋጋሚ እንደዚህ ያለ ነገር ሲሞክሩ ታይቷል። የምን ልጆች? በደንብ አላወቅናቸውም ግን ሁለት ልጆች ናቸው። ብሽቅ ብሽቅ ነው። ከኔ ጋር ጦርነት ፈልጓል ማለት ነው። ጭራሽ ተደራጅቶላል በሉኛ።
የናቁት ይወርሳል አይደለም ይባላል? አይውላችሁ እርሱንም ልጆቹንም በደንብ ተከታተሉልኝ። የማደርገውን እኔ አውቃለሁ። አዎ። እሺ። ታዲያ እሱ ይታል? እንዴ በቆየ ቁጥር እንደምትቀሚበት አያቀም? አያቀም? አረ ሴት ነች። ሴት ነች? ትቀላቀላለች? ምን ችግር አለ? እንደውም አሪፍ አሪፍ ጨዋታችን ይወራ። ፋደምክ ደምክ ነው ምንለው? ዛሬ ማን ነፋታ? እሺ። ያይቀር ልጅቷ ሀብል ሻጭ ነች። እንደዚህ ነው እንጂ እኔ ደግኖች በጣም ነው ያኮራችሁኝ። ገና ምን አይተ እናስደምማል። እኔ ምን ትንሽ ወንድም ወይ ትልቁ አቴ ትናንትና የምን ስብሰባ ነበር ያደረጋችሁ ነበር? የሥራ ስብሰባ ነው። የሥራ ስብሰባ እና ለምንድን ነው ስትዘተ ነበር? ያዳምጥሽ ነበር እንዴ? አይ እኔ ቁጭ ካልኩበት ይሰማ ነበር። ይኸውልሽ እንዴ ላስረዳሽ መሰለሽ? አንቺ ፖለቲካ ስለምትወጂ በፖለቲካ መንገድ ላስረዳሽ። ቻል። አንድ ጠቅላይ ሚኒስትር የሆነ ሰው ስልጣኑን አንድ ተራ ሰው መጥቶ ያለ አግባብ ሊወስድበት ቢሞክር ምን የሚያደርግ ይመስልሻል? ሱማ የማይታሰብ ነው። ይገለዋል በቃ። የኔ ዋቶ ይቆጭ ነበር። አይገርምም? ምን? ይሄንን አጋጣሚ መቼም አጋጣሚ ነው ብዬ አልወስደውም። ማለት ዲማሪ ዛሬ እኮ በልደቴ ቀን እኮ ነው ያገኘሁሽ። የምርህን? ዛሬ ልደት ነው? አዋ ግን እድሜ መጠየቅ አይቻልም። አጋጣሚዎች እንዳለ እንዴት እንደሚገጣጥ በጣም ነው የሚገርም። ሃፒ በርዝዴይ ነው ቆንጆ። እናመሰግናለን። ምንድን ነው ይሄ የሚያስፈልግ? ቀድመን እንደገኝ ነው ከዚህ የተሻለ ወይኔ ጉዴ፣ ምን ሆነሃል? ምን ነው አጠፋው እንዴ? ማሪ፣ አንቺ አላጠፋሽ። እኔ እኮ እንደዚህ የምታደርግልኝ ወላጅ እናቴ ብቻ ነበረች። እንዴት ለእኔ አስበሽ እንደዚህ ምናምን ትንሽ ዛሬ እኮ የምታዝንበት ቀን አይደለም። ዛሬ አንተ ቀን ነው። በቃ ማሪ፣ በቃ ዝም ብለ በላውን ኬኩን ቅረሱ። እሺ እንቁረሱ። እሺ በላ። ሃፒ በርዝዴይ ቱ ዩ
በጣም ትልቅ ሰው ነሽ፣ አሳቢ ሰው ነሽ። ወይዘሮ ቆንጆ ነው፣ ይጣፍጣል በጣም። ያ አሪፍ ነው፣ በጣም አሪፍ ነው። ግን አጋጣሚ መሰለኝ እንደዚህ ኬክ አማረኝና ምናምን መኪናዬን ጥጋሽት ቴካዌ አስደርጌ እየበላሁ ነበርና መስኮቱ ክፍት ነበር። ከዛን አለ አይደል እነዚህ መንገለይ አሉ አይደል? ይሄ መንገለይ ቁጥ የጎዳና ተዳዳሪዎችና ምን ባያረግ ጥሩ ነው ጠየቀኝ። ማለት እኔ የበላው ነበር ሶ አንድ ነው ያስኩት ማካፈል አልችልምና በጣቱ ቢጠነቁለውስ? ደሞ እሱ መሰለም ገርማ ይሁን አመጣና ምን አይነት ስራት እንዳላቸው ራሱ ይቅርታ ራሱ ያውቁ አመጣና ፊቴ ላይ ቢለጥፈውስ? ድፍረቱ አይገርም? በጣም ነው የሚደብሩት። አልገባኝም፣ ምን እየርሽ ነው? አንተ ብትሆን ምን ታረጋለ? አስበዋል ስንት ነገር በነኩበት እጃቸው። በዛ ላይ አይታጠቡ ጀርማን ላይ ምን አለ አለባበሳቸው ብትል፣ በዛ ላይ ስርዓት የላቸው ምን የላቸው። መንግስት ግን የሆነ ነገር ሊያደርግ ይገባል። እንዲህ እነሱ ባገኙበት ተዝርክረው መተው የማንም እኔ ብሆን ምን እንደማደርግ ታውቂያለሽ? ታውቂያለሽ? አዋሪ እኔን እያየሽኝ አዋሪ፣ ለምንድን ነው ዝም የምትይው? ከነሱ በተዘረፈ ገንዘብ ነው እሺ? እንደዚህ ይሄ አርቲፊሻል መልክሽን እንኳን እንደዚህ ያሳመርሽው እሺ? ደደብ ስለማታውቂው ነገር ምንም አታወሪ እሺ? ከዚህ በኋላ ቱ ሽ እሺ? አሁን እቺ ምን አድርጋ ነው ጭራሽ ልደትህን ላክብር ባለች ስንት ነገር? ታዲያ ራስዎ እንደምንድን ነው የምታየው? ጭራሽን ያጠገው አስቀምጣ ተሳደባለች እንዴ? እንደዚህ በቃ እኔን የተደበች ነው መሰለኝ። ለዛ ነው እንዴ? እንደውም እንድትወጣልኝ ነው የምፈልገው። ውጣ ውጣ! መጀመሪያ አስረዳ እኮ እንድትወጡልኝ ነው ሁለታችሁ የምፈልገው። ቀልድ አይደለም የያዝነው። ቆይ ምንድን ነው? ምን ተፈጥሮ ነው? ምንም አልተፈጠረም። እንደውም ውጡልኝ። እሺ ቆይ ተረጋጋ። እሺ መጀመሪያ ምንድን ነው የምረጋጋው? ስንት ነገር ያሰብንበትን ያቀርነውን የለፋንበትን ያሳጣችሁ። እንደውም ውጡልኝ። እሺ በቃ አንድ ድል ብቻ አስጠን፣ የመጨረሻ አንድ ድል። ይኸውልህ ከዚህ በኋላ ስራውን ካበላሸን ምንም ብር ሳንጠይቅ ነው ትተን የምንሄደው። እሱም ደግሞ ያስተካክላል፣ ችግር የለውም። የመጨረሻ ድል ብቻ አስጠን። በቃ አዎ፣ እኔም በቃ ከዚህ በኋላ ራሴን ለመቆጣጠር እሞክራለሁ። በቃ ችግር የለውም። በቃ ከዚህ በኋላ ምንም አያደርግም። እንዴት ዋልኩ ቦስ? እህ እንዴት ነው ተሳካ? ለጊዜው ተሳክቷል። ለጊዜው ማለት ምን ማለት ነው? ያቺ ልጅ ምሳሌ ወስዶብን ነበር ቀድሜው ነው እንጂ ነው። በጣም ጥሩ። እሱን ግን ለእኔ ትሁን። አንድ አጋጣሚ ብቻ ነው የምጠብቀው። ጨርሳል፣ መሄድ ትችላል። እሺ ግርምሽ። ሄሎ። አቤት። ማን ልበል? እርግጠኛ ነኝ ይህን ድምፅ አረሳው። እንዴ ቦስ፣ ከየት ተገኘ? በስራ የሚገባብኝን ሰው ምን እንደማደርገው ዘንግተው ነው። አይ ቦስ፣ እኔም እኮ ያንተው ግርፍ ነኝ። አንተ የምትጫወታቸውን ጨዋታዎች መጫወት ያቅተኝ። በጣም ጥሩ። አሁን የያዝነው ጨዋታ አይደለም፣ ጦርነት ነው። በጦርነቱ ደግሞ ከሁለት አንድ ሰው መሞት አለበት። አይመስልህም? ፎኑ ስልችት ነው ያለኝ። ምኑ ነው የሰለቸሽ?
بقى فيلم مسرات فيلم يهونو اللي كارنو مالسنا يطارنجنا عندي جربين يقرصنيال سيفلقاتو درامو ليلى نغري قطرنيال اني اكو نغريشالو كاني غا بسري تشالشال فيلم هيونيشم ماركو ميسماني عطاو انجي مانو بزي ساعه ميدو هلا هلا انديتا ماشي شربكا اغزابير مسكن دانييل بالالو يا فيلم بروديوسر ني ماشي او عند فيلم اللي نسرا اسبن نبره انا انش نو كاست لمارك يسبنو በጣም ደስ ይለኛል ነገ ይመጭሻል ተገናኝተን እንድናወራ እንችላለን በጣም ጥሩ በጣም ጥሩ ስለዚህ ሰዓትና ቦታውን ቴክስት አረግልሻለሁ እሺ ሰላም ደሪ ርብቃ እሺ ደህና ደሪ ሰራውታ ቆይ ግን ምንድነው ስለዚህኛው ሴት እንደከዚህ በፊቱ ማብራሪያ ምናምን አይሰጠንም እንዴ አይ በቃ የዚች ልጅ ደካማ ጎኗ ፊልም ስራት ነው እንደተለመደ ባለች ካንተ ደግሞ ስታፕ ሲመቻችን ይዘበቃል እንደ በፊቱ አስ ትንሽ ሜካፕ እየተቀባሽ ነው ማገኘሽ ቴ ቆይ እሺ እሱን ታዩ ዛሬ ወድ ነው አይደለ ምን ችግር አለ ቤተክርስቲያን ሄደሽ ተሳልመሽ ጸለሽ ብመጪ አንቺ ሙጥ ያረጋግታ ትረኝ ወይኔ እኔ መንግስት ቦን ኖሮ እንዳንቻናችሁን ሰይቶች ልክ ማደርገ ገበሬ ነበር ማደርጋችሁ ደሞ ስንት ተራበ የተጣማ ሰው አለ እናንተ ፊታችሁን ሜካፕ የቀባችሁ ያሳበጣችሁ እዚ አንቺ ልጅ ገና ተኝ አልተውሽም አልተውሽም ታውንትርምሽ ልጅ ሳርፍልኝ ታውቀ ደሞ ምን ብለሻል አኔ ምንም አላልኳትም ምንድነው ያልኳት መሰለህ ዛሬ እሁድ ነው እስቲ ቤተክርስቲያን እንጂ ሁሉ ጊዜ ጣጣ ተነስተሽ ሜካፕ ከምትቀቢ ዛሬ እጂ አልኳት ከዛ ያራራጣችን ትመጣለች እና ልክ ነች እኮ ታዲያ ምን አጠፋች አንተም ግርምሽ እሺ አንቺን ግን ቆይ እሺ ስትጂ ጠረምቤዛ ላይ ያለውን ብር ለሰው ትስጭልኛለሽ ይወላችሁ ዛሬ ብር ብቻ አይደለም ፈልገው ሌላም ነገር ፈልጋለሁ አንተኛው ይወል በደንብ ካወራት በኋላ እንደምንም በለ ወደ መጣጥ ቤት ተወስደታል ከዛም በኋላ መጣጣው መጣጥ ውስጥ ይንት ጨምርበታል ከደን ዝዝችልህ በኋላ ጉዳይን ፈጻጽማ ወደ ቤት ተግባባን አንቺም በዛው ትደሰቻለሽ ሁሉም ነገር እንደተጠበቀ አወራረ እንደነገርኩ ሄሎ እሺ ዋከ ዛሬ እስኪ ከይልትል ነው ዛሬ ይታየኛል በቃ ማላረገው ጉድ ይል እስቲ ዋከ ምን እንደምታረጋ እስቲ ንገረኝ በቃ ሪር ስናርክ ምናምን እየጠጣና ወራ ምናምን ቢይ ትምስጭ ያርከለ እንግዲህ ለፍታል Thank you.
እዚህ ጋር ነይ ነይ እንዴት ታዲያ? ቆንጆ ሚገርምሽ አንቺስ ከተመጭ ድረስ ከግሩም ኤርሚያስ ጋር ስለሰራው አንዳንድ ነገሮች እያወራን ነበር። የምርህና? ትንሽ ቀደም ብዬ መጣገኘው ነበር? ምንስ ብቻ ገና አብራችሁ ልሰራው አይደል እንዴ? ወይኔ ታዲ ሌላስ ምን ማለት አለበት? ወይል እንግዲህ አለማየው ታደሰ አለ። ሰያት ደምሴም አለች። ሙያለም ታደሰም ጋር አሁን ይጨርሰው። ብቻ ምን አልፋሽ ብዙ አንገፋ አርቲስቶች አሉበት። እኔ አላምን እመኝ እመኝ። በነገራችን ላይ ለዚህ ሙያ ያለሽን ትልቅ ክብርና ፍላጎት ሳላደንቅልሽ አላልፍም። እንደዚህ አይነት ሰዎች ናቸው የጠፉትና ችግር የለም አብረን መስራት እንችላለን። ግን ለሰራው ማማራ አንዳንድ ነገሮች ወጣ ብለን አንብለት ያልን ብናወራ ደግሞ የበለጠ ጥሩም ይሆናል ማለት ነው። በጣም ደስ ይለኛል። እውነት በጣም ጥሩ በጣም ጥሩ ምንሽ
የሆነ ነገር እኮ ልናማክር ፈልገን ነበር። ምን ነበር? እስካሁን የሰራንበትን የርሻችንን አልሰጠንም አይደል? ያው አንተንም እዚህ ቁጭ ብለን ከመናስቸግር ወተን ቤት ምናምን ለመከራየት ስላሰብን ብራችን እንድትሰጠን ፈልገን ነበር። አዎ ማለት ያው ኪሳችን ውስጥ አንደኛ ብር የለም እና እንደፈለግን ምን ፈልጎም ማድረግ አልቻለም። አረ ብር ፈልጋችሁ? የምን አባታችሁ ብር ነው እንደዚህ? ማን ያለበሳችሁ? እስቲ ማን አብሉት ያቀል እንደዚህ? ማን ነው ከጎዳና ያመጣ? ማን ነው ስልክ ይገዛል? እንዴት ነው የምታስቡት? አንተ አይደብረም እንዴ? እንደ ልብ የትም ማን ነበር እንዴ ስልከኝ ነበረው? ሴት ጋ ምናምን ምናምን ስንት ነገር አርጊ እንዴ? የየላባችንን ገንዘብ ለከለከለና ጭራሽ ብር ትላላችሁ እንዴ? ወጡ ቶሎ። ችግር የለውም እሺ፣ ወጡ። ብሩን የት ነው ያደረግሽ? መልሽልኝ እንጂ። ቀጥሮኝ የነበረው ልጅ ዘርፎኝ ሄደ። ምን ስታደርጊ? አለው። እኔ እንዳንተ አረመኔ አይደለሁም። እህቴ ጋ ነበረች። የፈለኩትን ማድረግ ይችል ነበር። ምሳሌ ነህ? አዎ ምሳሌ። ያንተው ግርፍ እመነኝ፣ እገልሃለሁ። ምን ነው ብሩ አናዶ ነው? መጀመሪያም የኔ የሆነ ገንዘብ ነበር ትዝ ይላል። ይኸውልህ ምሳሌ፣ አንተን ከልጅነት ጀምሮ ያሳደግኩ ከብሌን ለይቼ ማላይ ወንድሜ ነው። ነገር ግን ማንም ሰው የኔን ቀይ መስመር ካለፈ ምን እንደማደርገው ታውቃለህ። እስካሁንም ያልገደልኩ ስለምወድ ነው። ገንዘቡን ግን መውሰድ አልነበረብህም። አሁን አውጣና ጣልልኝ። አየህ፣ አንድ ጥፋት አጠፋ ብለህ ያን ያውጣተህ ስትለኝ ይሄ እንደሚመጣብህ ማሰብ ነበረብህ። አሁን እኔ እናንተ ተከባብረን ብንኖር ነው የሚሻለው። ካልሆነ ጦርነትም በለው ጨዋታ ይቀጥላል። ሁለተኛ እድል ግን አልሰጠህም። ጭራሽ I don't know.
I don't know. بيكر تملك قاچو በጣም ተከከለ ወነት ብሏል መቤቲ ይቅርታሽ አረባካቹ አረባከ አባት ተረስ ሂዱና ነገሩት ላለቃቹ በዋፍኝ እንደምገለው ሂዱ ምንድን ነው? አይ የማቃቸው መስሎኝ ነው። አሳይቶ መንሳት ማለት እንግዲህ ነው እኔ እኮ መጀመሪያውንም ነግሬ ነበር ያ ስራ ይቀንብር እዚሁ ሻልናል ብዬ ነበር የምረን ነው ቅናት እንዴ ያኔ መሰሉት ተንዚ መሰለኝ እንግዲህ ግን እባክህ ብርዱ ግን እኮ ይደለ ነው ብርዱ ትላለህ እንዴ እኔ በጣም ርቦኛል እኔ ከዚህ በኋላ አራቡን አንችለውም በዛ ላይ ምንተኛበት የለም ጉድ ነው በቃ ወይኔ ያኔ መሳሰለ ሆቴሉስ ገብተን እንዳልተቀመጥን ዛሬ እዚህ እንገኝ ስማውን ይሁን ዝም ብሎ ማላዘና ያስፈልግ ምን የሆነ ነገር ማድረግ አለብን በቃ እሺ ቆይ ሻው ምን እናል ለምን ሰውዬው ይላል ነው ላችሁ ግምሽ ካያችሁ ለታችሁ ነው የሚገላችሁ ቶሎ ከዚህ ሰፈር ጥፉ በእናትሽ አይ ነው አንዴ ብቻ ላስረዳሽ አምስት ደቂቃ ብቻችን አምስት ደቂቃ ላስረዳሽ ሁሉንም ነገር እ ምንድነው ታስረዳኝ ደኔቶኝ ወንድሜን ከናንተ ጋር አይቶ እንዲገለኝ ነው አረ እሱ አይሽም እኔ ብቻ ማንንም ሳይንም እኮ በቃ አንዴ አምስት ደቂቃ ብቻ ሁሉንም ነገር ላስረዳሽና ተገበልሽ በቃ ትንሽ ደቂቃ በእናትሽ አምስት ደቂቃ ብቻ አምስት ደቂቃ አምስት ደቂቃ ምንም ከማርጌ ልጀምርልሽ እልልሽ እኔ ማለት ከእንጀራ አባቴ ጋርና ከእናቴ ጋር ነበር ምን ነው እናቴ ድንገት ስትሞትብኝ የእንጀራ አባቴ አውቶ ጎዳና ጣለኝ በዛ አጋጣሚ ነው ከእናቴም ጋር የተገናኘነው እና በቃ አይና እናቴ ያላሳለፍ ነው መከራና ችግር የለም ብርዱ ዝናቡ ሁሉም ሲፈራረቅብን ያደግነው ገብቶሻል እና በድንገት ቁጭ ብለን ይሄ እድል በቃ ተገባችን መጣ እኛ ደግሞ በልተ ማድረስ ለምንፈልግ ብቻ ይሄን እድል አለመጠቀም አንችልም ገብቶሻል አይደል በዚህ አጋጣሚ ምን ያንቺን የሚያገኙት እንጂ እንዴት ነው ምን ብያንቺን ለምግዳት አስባለሁ በእናትሽ በቃ አረብቃ እኔን ለመርዳት ሞክሪ በፍጠረሽ አምላክ እ እሻውን ታዲያ ምን እንዳደርግላችሁ እንፈልጉት ይኸውልሽ አረብቃ በቃ ቀድም እንደነገርኩሽ ማለት ነው በቃ እንደምንም ብለሽ ቀስ ብለሽም ቢሆን እኔ አላቅም በቃ ከወንድምሽ ጋር እንደምንም አስማሚን በእናትሽ እሺ እስቲ ሞክራለሁ አረ ሞክራለሁ አይደለም ርብቃ በእናትሽ ምንም ግዜ የለንም ምንም ሰዓት የለንም
እንዴት ነው አንድ ቀን እንኳን ከዚህ በኋላ እናናቲ መሪ ላይ ጎዳና ላይ ተኝተን ርቦን ምናደርግ? ምንም ሳንቲም 10 ሳንቲም እንኳን ኪሳችን ውስጥ የለም። በቃ እንደምንም ብለሽ አስማሚን ከዛሬ ማለፍ የለበትም። እባክሽ ረብቃ። እሺ ግን ብሩን አንተ እንደወሰድ በፍጹም ማወቅ የለበት። ኧረ አቅም አቅም እንዴት አቀል። እሺ ራቅ ብላችሁ ጠብቁ። እጠብቅሻለሁ። አናግሬው ልምጣ። እጠብቅሻለሁ። በዚህ ጋር እንጠብቅ። አሁን ምን እንዳደርግላችሁ ነው የምትፈልጉት? እኛ ምንም አንፈልግም። የምንፈልገው ነገር በቃ ልጁ ዝም ብሎ ስራ ሰርቶን ምንም ብር ሳይሰጠን ይሸኘን። እንዴት? አይ በቃ ይኸውልህ፣ እኛ ማለት ነው ዝም ብለን ሰፈር ውስጥ ምናምን ነበር ለዚህ ቁጭ የምንለው ማለት ነው። ገብቷል? ከዛ የሆነ ሰዓት ላይ የሆነ ስራ ላሰራችሁ ምናምን አለ ይዞን ሄደ። ይዞን ሄደና በቃ የተለያየ ፋውሎች ነው የሚያሰራን። በቃ ችግሮችን መቀፈል ምናምን የሆነ ቦርሳ ምናምን እየገባ ምናምን ነበረ። ብዙ በቃ ምን ነገር እንትልብል ብዙ ፎሎ አሰርቶናል። ግን የሚያስጠላው ነገር ዝም ብሎ አሰርቶን ይሸኘን፣ ምንም ብር አልሰጠንም። እና ደግሞ ያው እኛንተ ጋር የመጣ ነው ብራችንን እንድታስመልስልን ብለን ነበር። አዎ በናል ዝባሪ ሳንቲም የለንም ምንም። በቃ አሁን በፊት እንዳነሳን ነው አሁንም ያለ ነው። ገብቶሃል? ይሄ ልብስ ምናምን በቃ ያለ ምናደርበት ራሱ ቦታ የለንም። ገብቶሃል? ተረዳና ብራችንን አስመልስልን በቃ በናል። ትንሹ እነማን ናቸው? እነዚህ የጠላት ወገን የነበሩ አሁን ወደ ድርድር መድረክ የመጡ ወገኖች ናቸው። በጣም ጥሩ። አያችሁ አይደለ? በድርድር የማይፈታ ነገር የለም። አሁን አንድ ነገር እንድታደርጉልኝ እፈልጋለሁ። ምን? መንግስት ስራ አጥነት ቁጥሩን ለመቀነስ ስላሰበ አሁን በቅርቡ መፍትሄ ይገኝልሻል። ምን ማለትሽ ነው? ስራ አጥነሽ እያልሽ ነው? አንቺ አልሽ። እሺ አንበሳው። እባክህ ግርምሽ እንዳትገለኝ በፈጠረ ከዚህ በኋላ አጠገብ አልደርስም። አንበሳኮ የሞተን አይበላም አድኖ ይበላል እንጂ። ነግሬ ነበር አይደል ካገኘው እንደማልመረ። እንዴ ዘርበል ተው፣ እንደሱማ አይደለም የምሬን ነው። ዘርበል ተው፣ ዘርበል ጀመረ ግን ተረጋጋ። እንዴት ነው እኛ እኮ አስማምተህ ቀስ ብለህ ምናምን የሰራንበትን ገንዘብ እንድትቀበልልን ነው እንጂ የሰው ሰው እንዴት ነው የምትገለው? እንዴ በእኔ ውሳኔ ማንም እንዲገባ አልፈልግም። ያንተ ውሳኔ ሰው መግደል ነው? ተረጋጋ መጀመሪያ። ቆይ ተረጋጋ። እንዴ ቆይ ግርማ ለምንድን ነው የማትረጋጋው? ቆይ ተረጋጋ። ስማኝ ወንድሜ፣
سمعني ወንድሜ ስማኝ ስማኝ አሁን ስትራቴጂ መቀየር ይኖርብናል። በዚህ ባረጀ ባፈጀ ሲስተም መቀጠል አንችልም። ፖሊሶችም እየነቁ ነው። የነቁትንስ እስከመቼ ነው ጉርሻ እየሰጠን መንቀጠለው? አዎ በጣም ጥሩ። እሺ ሰራ መጣ ግርምሽ አጥፍቻል ይቀርታ ባንተ ምክንያት እኮ የሰው ነፍስ እጄ ላይ ጠፍቶ ነበር ትንሽ ስለ ዲፕሎማሲ ስንት ነገር አውርተን እኔ ፍቅር እኔ እንደዚህ ባጭር ጊዜ ውስጥ አፍቅርሻለሁ ብዬ አስቤ አላቅም ነበር ዘካ እንደዚህ ጋር ዘክተን ካስተማር ያቆ ነው ይቅርታ የኔ ምን የኔ ፍቅር አረ ሮሚዮ እና ጁሊየት ተረሳችሁኝ እኮ ነው ምንድን ነው እንደዚህ ነው ለሳ ና ይውል ለብለኒ የሰነው ይቅርታ ማደርግል አያችሁ በሁለት ጣላቾች መካከል አንዱ ወደ ድርድር ካልገባ መቼም ሰላም ነው።